ጀግኖች አርበኞቻችን እና ቤተሰቦቻቸው፣ ክብራን እዚህ በዓል ላይ የተገኛችሁ ውድ የከተማችን ነዋሪዎች፣ ከሁሉ አስቀድሜ እንኳን ለ80ኛው የድል በዓል በሰላም አደረሰን። እንደሚታወቀው ወራሪው ጣሊያን በአድዋ ላይ በደረሰበት ሽንፈት ምክንያት ለ40 ዓመት እንደገና ዝግጅት አድርጎ ኢትዮጵያን ለመውረር ጥረት ባደረገበት ጊዜ ጀግኖች አባቶቻችንና እናቶቻችን ያንን አይበገሬነታቸውን ዳግም ያስመሰከሩበት ትልቅ በዓል ነው። በዚያን ጊዜ ጣሊያን ኢትዮጵያውያንን ለማንበርከክ የተጠቀመው ስልት መሳሪያ ብቻ አልነበረም፣ ጦርነት ብቻ አልነበረም፣ የተለያዩ የመከፋፈል ሴራዎችን ጭምር ኢትዮጵያውያንን በሃይማኖት፣ በአካባቢ፣ በተለያየ በዘር ጭምር ለማከፋፈል በዛም ምክንያት አሳንሶ ኃይላቸው ተበትኖ ድል ለማግኘት ብዙ ጥረት አድርጎ ነበር። ነገር ግን እነኛ ጀግኖች ወላጆቻችን፣ አባቶቻችን፣ እናቶቻችን የጣሊያንን ያንን መሰሪ ስልት ለመረዳት ጊዜ አልወሰደባቸው። ይልቅስ በጀግንነት የበለጠ ጠንክረው እንዲቆሙ አድርጓቸዋል። በጀግንነት ጠንክረው በአንድነት በመቆማቸው ምክንያት ዛሬ ኢትዮጵያን አፍሪካዊት የነጻነት ተምሳሌት ሀገር ሆና እንድትጠቀስ አድርጓታል። የእኛም ትውልድ ጭምር አንገቱን ቀና አድርጎ ኮርቶ የሚኖርባት የሚኮራባት ሀገር እንድትኖረው ማድረግ ችለዋል። ከነሱ መማር ያለብን ከነሱም መውረስ ያለብን ድሉም ብቻ አይደለም፣ ያንን ጥበባቸውን ለድል ያበቃቸውን ያንን ስልት ያንን ማስተዋል ጭምር መውረስ መቻል አለብን። በዚህ ወቅት ኢትዮጵያውያን ከውስጥ ችግራችን በላይ እጅግ በጣም ሁላችንንም ሊጎዳ የሚችል ሊያዋርድ የሚችል አደጋ የተጋረጠብን ጊዜ ላይ ነው ያለ ነው። ከምን ጊዜውም በላይ በአንድነት መቆማችንን ይጠይቃል። ከምን ጊዜውም በላይ መተባበርና መከባበራችንን ይጠይቃል። ስለዚህ ዛሬም ዳግም የእኛ ትውልድ አርበኞች መሆን የምንችልበትን ታሪክ መጻፍ የምንችለው ይሄንን ስናደርግ ብቻ እንደሆነ በዚህ አጋጣሚ ልገልጽላችሁ ወዳለሁኝ። ኢትዮጵያ ዛሬ ያለንበትን ቦታ ልንደርስ የቻልነው አባቶቻችንና እናቶቻችን ኢትዮጵያ ልትወረር ስትል መሰዋት በመሆናቸውና አሻፈረኝ ብለው በዱር በገደሉ ስለተዋደቁ ነው። ዛሬ እነዚህ አባቶችና እናቶች ይሄ እየተደረገ ያለውን የሚሰጣቸውን ክብር ቢያዩ ምን ያህል ደስ እንደሚላቸው እኔ በውስጤ ይገባኛል። አገር መገንባት በጣም አስቸጋሪ ነው፣ ማፍረስ ግን ቀላል ነው። እኛ የጥንታዊ ጀግኖች አርበኞች ማህበር በተደጋጋሚ በምናደርገው ግንኙነት በራዲዮንም ሆነ በቴሌቪዥን ህዝቡ በአንድ ሆኖ አገሩን የመጠበቅና እየተሰራ ያለውን ግንብ በመንግስት በህዝብ እያፈረስን እንዳንሄድ ጥሬን አቀርባለሁ።
ይሄ ጀግኖች አርበኞች በዓል ለኔ ለግሌ ሳይሆን ጠቅላላ ኢትዮጵያ ለሚባል ሁሉ ትልቅ በዓል ነው። ብሎም ያው ያደውም እንትን ጥንስስ ስለሆነ ለአፍሪካ ቀርቶ ለዓለም ልዩ ምሳሌ የሆነ በዓል ነው። እቺ በዓል ለኢትዮጵያን የተፈጠርንባት ወይንም ደግሞ አንድነታችንን ያረጋገጥንባት በዓል ነች። አባቶቻችን በአጥንት በደማቸው ያቆሟትን ኢትዮጵያን የተከበረበት ጃንሆይ ኢትዮጵያን ባንዲራ በዛሬው ቀን የሰቀሉበት ጣሊያን ፋሽስትን እንደ ቅጠል አርግፎ የመለሰበት የኢትዮጵያ ጀግና በዓል ነው። ኢትዮጵያ ህዝብ ዳር ከዳር ተነስቶ ጠላቱን ግማሹ በዱር በገደል ገብቶ ጠላቱን አሳፍሮ ያስወጡበት ቀን ነው። ለአሁኑ ትውልድ እኔ የማስተላልፈው በእውነት ከሆነ ጥንታዊ ጀግኖች አርበኞች ማህበር በየጊዜው ይናገራሉ፣ ግን ሰሚ በማጣታቸው ነው። ለምሳሌ ያህል አቡነ ጴጥሮስ ጠላት አገራችንን በወረረ ሰዓት በሃይማኖት ትልቅ ተጽዕኖ የሚያደርገው የኦርቶዶክስ ሃይማኖት ነው በሚል እሳቸውን አባብሎ እንዲያውም ስልጣን ሊሰጣቸው ቢያባብል እንኳንስ እኔን ቀርቶ ህዝቧን ቀርቶ መሬቷም አትገዛል ግዑዝ ተማሪዎስ ብለው ነው የገዘቱት። ስለዚህ የዛሬው በዓል በእውነት ለዚህ ለትውልድ የጥንት አባቶቻችን እንደነ ሁመር ሰመተር ሃይማኖት ጎሳ ሳይበግረን በአንድ ቃላት ለምሳሌ ዛሬ አማራ፣ ኦሮሞ፣ ትግሬ፣ ወላይታ እንባባላለን። በዛን ወቅት አንድም ነገር ሳይኖር አንድ ኃይል ሆነን የኖር ነው በጥናታችን ነው። ስለዚህ የኢትዮጵያ ህዝብ ማንም ለደሞዝ ለአንዳንድ ጥቅማ ጥቅም ብሎ ነው እንጂ እንትን የሚለው አገራችንን ወደኋላ እንድትቀር አይፈልግም። አደራ አደራ አላለሁኝ። አሁንም ልጆቼ አንድ ሁናችሁ ኢትዮጵያን አንድ ሁነን ነው ኢትዮጵያ ዋልታና ማገር ናት ለአፍሪካ ለኛ ለኢትዮጵያ ብቻ ሳይሆን የአፍሪካ መኩሪያ ናት። ለአሁኑ ትውልድ ወጣቶች አገሩን በጥሩ ሁኔታ ይዟል እና ስለዚህ የእኛን ፈለግ ተከትሎ ዳር ድንበሩ መጠበቅ በልማትም ሆኖ ለማንኛውም ወጣቶቻችን ዝግጁ ስለሆኑ እንተማመናለን። እኛ አባቶቻችን ያስተማሩን አንድነትን ነው፣ መተሳሰብን ነው፣ መግባባትን ነው። የሚገርምሽ በዚህኛው የአርበኞች በዓል ላይ ኢትዮጵያውያኖች ሙሉ በአራቱም አቅጣጫ የራሳቸውን ጎበዝ አለቃ መርጠው የራሳቸውን ራሳቸው ተሿሹመው ነጻ ያረጓት ሀገር ነች። በዚህ ጊዜ የነበሩት ቀዳማዊ ንጉሥ ኃይለሥላሴ እንግሊዝ ሀገር ነበሩ ለአምስት ዓመት። እኛው ራሳችን ተባብረን አሸንፈን ጣሊያንን አስወጥተን እንደገና ደግሞ ንጉሳችንን አክብረን ስልጣናቸውን ያስረከብን ሀገራችንን ጠብቀን። ስለዚህ አሁንም ቢሆን ሀገራችንን ጠብቀን በአንድነት በጋራ መኖር እንጂ በተለያዩ ነገሮች መከፋፈሉ የተለያየ አስተሳሰብ መያዙ አያዋጣንም። አንድ ሆነን አንድ እንደነበርን ወደፊትም አንድ እንድንሆን ነው እንፈልግ። ወጣቱም ይህንን መማር አለበት። ከአባቶቻችን ምን መማር አለበት ብዬ አምናለሁ። ሀገር ወዳድነትን መውሰድ አለበት ብዬ አምናለሁ። በዛ ዘመን የነበሩ አባቶቻችን ሲታገሉ የነበሩት ለስልጣን አይደለም፣ ለሀገር ነው። አገሪቷንም እንዳትገዛ ሲታገሉ ቆይተው በሰላም ነው ያስረከቡት። ለስልጣን አልተሯሯጡም የኛ አባቶች። ስለዚህ ይሄ ቦታ የኔ ነው፣ ይሄ ቦታ ያንተ ነው የምንለውን ነገር አቁመን ሁላችንም አንድ ትልቅ አገር አለችን፣ ትልቅ ጥበብ ያለባት ብዙ ነገር የምናውቅባትና እሷን አገር ልክ እንደ አባቶቻችን እንዳስረከቡን እኛም ማቆየት ለልጆቻችን ማስረከብ አለብን። ከአባቶቻችን ፍቅርን፣ ሰላምን፣ መተባበርን መማር አለብን ብዬ አምናለሁ።